ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሆኖ ያላገባችሁ ፍርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፍርሃ እግዚአብሔር ያደረበት ትዳር ይሆንላችሁ። በልጅ ተባረኩ፣ የማታ እንጀራ ይስጣችሁ። በሄዳችሁበት ሁሉ እመቤቴ ማርያም ከፊታችሁ ትቅደም፣ የእናትና ልጆች ቸርነት አይለየን። እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? እንዴት ይዟችኋል? አዲስ አመት እንዴት ነው? እንዴት አሳለፋችሁት? 2016ን ጨርሰን 17ን ገብተናል። 2017 እንግዲህ እንደውም አንድ አራት ቀናችን ነው። 2017 አራት ቀን ሆኖናል ማለት ነው። እንዴት ይዛችኋል? አዲሱ አመት እንዴት ነው? በስራ በምን አሳልፋችሁ? እንግዲህ እግዚአብሔር ይመስገን ሁላችንም አሳልፈነዋል። ያው ማለት ነው ኳብትን ማለት ሙዳችን አልመጣ እያለን ባናደርገውም እግዚአብሔር ይመስገን መልካም ነገር ላይ ደርሰናል። መጨረሻችንን ደግሞ መድኃኔዓለም ነው የሚያውቀው ማለት ነው። ነገሮችን የሚያስተካክል አምላክ እሱ ነው የሚያውቀው። ውድና የተከበራችሁ ቤተሰቦቼ እንግዲህ 2016 ላይ የሰራነውንም ጥሩ ነገር መልካምም ነገር ከሆነ መልካም ነገርን ይዘን፣ ያለውን የተሳሳቱ ነገሮችን ከሆኑ የተሳሳቱ ነገሮችን ትተን ከባለፈው ጥፋታችን አሁን አዲስ ሰው ሆነን እና በአዲስ ዘመን አዲስ ሕይወት ብለን ማለት ነው ዘመነ ዮሐንስን ወደዛ ግን ወደ ዘመነ ማቴዎስ መጥተናል እና የስኬት ዘመን ይሁንላችሁ። የሰላም የፍቅር የመልካም ነገር የመልካም ደግ ደግ መልካም የልባችሁ ከኃጢአት በስተቀር የልባችሁ መሻት የሚፈጸምበት ዘመን ይሁንላችሁ። ለሁላችሁም የተቸገረው ማግኝቶ ያጣው የተራበው ጠግቦ የሚኖርበት ዘመን ይሁንልን 2017 ማለት ነው። አገራችንን ዳሯን እሳት አድርጎ መሀሏን ሰላም አድርጎ የሚቆይበት ዘመን ይሆንልን 2017 ማለት ነው። ለሁላችንም መልካም መልካም ነገር የምናገኝበት ስደት ላይ ያለን የልቡ መሻት ተፈጽሞለት በሰላም ሀገሩ የሚገባበት እንደዚህ አይነት ዘመን ይሆንልን። እንግዲህ እግዚአብሔር አምላክ ለሁላችንም ክብር ምስጋና ይግባው። እውነት ስለ እውነት እግዚአብሔር ይመስገን። ሁል ጊዜ አመስጋኝ ስንሆን ይጨመርልናል። በሁሉም ነገር አመስጋኝ መሆን አለብን። እግዚአብሔርን ሁል ጊዜ ጠይቀ ነው የምናጣው ነገር የለም። ቢዘገይም መልስ ይሰጣል። ቶሎ ባይሰጠንም መልስ ይሰጣል እና 2017 እንዴት ይዟችኋል? በምን እያሳለፋችሁ ነው? ዩቱብ የምትሰሩ ዩቱባችሁን እያስተካከላችሁ እንግዲህ እየሰራችሁ ቲክቶክ ላይ ያላችሁ በቲክቶካችሁ እየሰራችሁ እና ወደኋላ ሳይሆን በመልካም ነገሮች በበጎ ነገሮች መቀጠል ማለት ነው። ስራችንን ተስፋ ሳንቆርጥ ስኬታማ እንድንሆን በቢዝነስም በኩል የምትሰሩ ካላችሁ እናንተን ብትሆኑ ብዙ ነገሮች ሊኖሩ ይችላሉ በህይወታችን፣ መልካም ነገሮችን፣ መጥፎ ነገሮችን። መጥፎ እንግዲህ በተቻለን መጠን መጥፎቹን ወደዛ አድርገን በመልካም ነገሮቹን ይዘን ብንሻገር ጥሩ ነው። ተሻግረናልን፣ እግዚአብሔር ይመስገን። መጨረሻችንን ደግሞ እሱ ያውቃል። እሱ አሁንም እንግዲህ እግዚአብሔር ይመስገን፣ ሁል ጊዜ እግዚአብሔር ይመስገን፣ ሁሌ እሱ አይሳሳትም። በህይወታችን መልካም ነገሮችም ይኖራሉ፣ አንዳንድ ነገሮችም ይኖራሉ። ግን ክብር ምስጋና ይግባው፣ እሱ ክብሩን ይውሰድ። እግዚአብሔር ይመስገን። የድንግል ማርያም ልጅ መቼም ቢሆን አይሳሳትም፣ ይሆናል ያለው ነገር ነው የሚሆነው እና ውድና የተከበራችሁ ቤተሰቦቼ አንዳንዴ እንደዚህ ስሜቴን ብቅ ብቅ እላለሁ። አዲስ የሆናችሁ ቤተሰብ ሰብስክራይብ እያደረጋችሁ ቤተሰቡ ነው፣ ነባሮቹም ደግሞ ላይክም እያደረጋችሁ ሙሉ ቪዲዮን እያያችሁ አግዙን ማለት ነው በፈቃደኝነት። እንግዲህ በሌላ ጊዜ ደግሞ መለስ ብዬ እስክመጣ ድረስ ሲመቼ ለሁላችሁም ሰላማችሁ ብዝት ይበል። የማታ እንጀራ ይስጣችሁ። በድጋሚ በስራችሁ ስኬታማ ሁኑ። ያላገባችሁ ፍርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ደግሞ ፍርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ይዛድልልን። ኢትዮጵያ ሀገራችንን ዳሯን እሳት አድርጎ መሀሏን ገነት ያድርግልን፣ መሀሏን ሰላም ያድርግልን።
እግዚአብሔር ይመስገን ለዚች ሰዓት ያደረሰን አምላክ ክብር ምስጋና ይሁን። መጨረሻችንን ያሳምርልን። ሁላችሁን ከልብ ነው ማመሰግናችሁ፣ ወዳችሁ፣ ማከብራችሁ ውድና የተከበራችሁ ቤተሰቦች። በሌላ ጊዜ ደግሞ እስክመጣ ድረስ ቸር ሰንብቱ። ስለምትከታተሉኝ፣ ስለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም። ሰላም ሰንብቱ፣ ቸር ሰንብቱ።